ዛሬ እዚህ የጠራናችሁ ያው በተደጋጋሚ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት እንደ ህብረት ቤተ እምነቶችም የህብረታችን የክልልም የዞንም የከተማም ህብረቶች የጾም ጸሎት ጊዜ ያውጃሉ እንደ ሁኔታው በማንኛውም ጊዜ ወደ እግዚአብሔር መጸለይ መጽሐፍ ቅዱስ የሚፈቅደው ነገር ነው። ቅዱስ ዳዊት እንዳለው ቆይቼ እግዚአብሔር እንደጅ ጠናሁት እርሱም ዘንበል አለልኝ እንደሚል በተለይ አገራችንንም በተመለከተ ከጥቂት አመታት ወዲህ በተደጋጋሚ በተናጠልም በጋራም የጸለይንበት ጊዜዎች አሉ። የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት የሃይማኖት ተቋማትም የጋራ ጉባኤ አባል መስራች አባል እንደመሆኑ መጠንም አንዳንድ ጊዜ ከሌሎች ቤተ እምነቶችም ጋር በጋራ የጾም እና የጸሎት ጊዜ የምናወጅበት ጊዜ እንዳለ ይታወቃል። በዚህ ጊዜ ግን የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት አሁን በአገራችን ባሉት ሁኔታዎች ከዚህ በፊትም በተደጋጋሚ እንደጸለይን ሁሉ አሁንም መጸለይም መጾምም በጸሎትና በጾም መጋደልም እጅግ አስፈላጊ መሆኑን አምነንበታል እና በቦርድ ደረጃም ተነጋግረን ነው ይሄ ጉዳይ። እንግዲህ በእግዚአብሔር ቃል ውስጥ እግዚአብሔር ወደሱ ብንለምን እንደ ፈቃዱ ብንለምን እንደሚሰማን ይናገራል። እግዚአብሔር የማይሰማው የጸሎት አይነት አለ። ከበደል ራስን ወይም ከግፍ ስራ ራስን ሳይከለክሉ ንጹህ ባልሆነ ልቦና ወደ እግዚአብሔር መጸለይ አይቻልም። እሱ ሁሉን የሚመረምርና የሚያውቅ አምላክ ስለሆነ ሆኖም ግን በተዋረደ ልብ በፍጹም ልብ ዩኤል እንደሚለው ምዕራፍ 2 12 ላይ በፍጹም ልብ በለቅሶና በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። የምንጸልየው ለመጸለይ ያህል ብቻ ሳይሆን ከልባችን እንድንጸልይ እግዚአብሔር የአንድን ሰው ጸሎት እንደሚሰማ ከኤልያስ ያዕቆብ ይነግረናል። ኤልያስም እንደኛ ያለ ሰው ነበረ። ዝናብ እንዳይዘንብ ጸለየ፣ ዘነበም አልዘነበም፣ እንዲዘንብም ጸልየዋል፣ ዘነበ ይለናል። ምን ማለት ነው? እንደኛ ያለ ሰው ነበረ ማለት እንደኛ እንደ ማንኛችንም ያለ እንደ ድካም ያለው ሰው ነው። ግን በብርቱ ወደ እግዚአብሔር መጮህ፣ በብርቱ ወደ እግዚአብሔር ድምፅ ማሰማት እጅግ አስፈላጊ ነው። በመጀመሪያውም ቤተ ክርስቲያን ስለ ጴጥሮስ ብርቱ ጸሎት ይደረግ እንደነበረ ይነግረናል። ስለዚህ አንዳንድ ጊዜ ጌታ ኢየሱስ ክርስቶስም እንዳስተማረው ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ መዝጊያንም አንኳኩ ይከፈትላችኋል። የሚለምንም ይቀበላል፣ የሚፈልግም ያገኛል፣ ለሚያንኳኳም ይከፈትለታል። ሳይታክቱ ዘወትር ሊጸልዩ እንደሚገባቸው የሚል ምሳሌንም ነግሮ ነበር። አንዲት መበለት ከባላጋራ ይፍረድልኝ ብላ አመፀኛ ዳኛ፣ እግዚአብሔርን የማይፈራ ሰውን የማያፍር ዳኛ ጋር መጣ። ስለ ንዝነዛዋ ፈቀደላት ይላል። እግዚአብሔር አመፀኛ አይደለም። እግዚአብሔር ጻድቅ ነው፣ ቅዱስ አምላክ ነው፣ የፍትህ አምላክ ነው። አመፀኛ ዳኛ እንኳን ስለ ንዝነዛ የፈረደ ከሆነ እግዚአብሔርማ አብርሃም እንዳለው አንተ የምድር ሁሉ ፈራጅ በቅን ትፈርድ የለም ወይ እንዳለው እኛም ወደ አምላካችን ወደ እግዚአብሔር መጸለይ ያስፈልገናል። ከዚህ በፊትም በተደጋጋሚ እንዳልነው በአሁኑም ጊዜ እስካሁንም በሀገራችን የሰላም ችግር አለ። አሁንም ጦርነት አለ። ጦርነት ባስከተለው ችግር ምክንያትም ሰዎች ከአካባቢያቸው ተፈናቅለዋል። ብዙ ዜጎች ይሄ ግልጽ ነው፣ ምንም የሚደበቅ ነገር የለም፣ ለረሃብና ለተለያየ ችግሮች ተጋልጧል። አለመረጋጋት በተከሰተባቸው አካባቢዎች በተለይ ከጦርነት አካባቢ የተፈናቀሉ ሰዎች አሉ። ከዚህም በላይ ደግሞ እንደምናውቀው በደቡብ ኦሞ እና በቦረና አካባቢ በሌሎችም ሊኖር ይችላል። አሁን ባለው የአየር መዛባት ምክንያት ደግሞ ድርቅ አለ። በሰውም በእንስሳትም ላይ አደጋ እየደረሰ ነው። ይሄ ሁሉ የጥሩ ጉዳይ ወይም የጥሩ ነገር ምልክት አይደለም። እንደ መጽሐፍ ቅዱስ ከተረጎመ ነው ይሄ የእግዚአብሔርን ፊት፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ርኅራኄ የምንለምንበት ነው። በዩኤል መጽሐፍ እንደምናውቀው እና እንደምናነበው ሽማግሌዎች እንዲሰሙ በእነሱ ዘመን ያልሆነ ነገር በአባቶቻቸው ዘመን ያልሆነ ነገር እየሆነ እንደሆነ እና ይሄ ለብዙ ትውልድ እንዲነገርም እንደተነገረ እናውቃለን። ያ የተፈጥሮ አጥፊ
ሰብልን የሚያወድሙ እንደ አንበጣ ደጎበያ ተምችኩኩ ባያሉ ነገሮች በዛን ዘመን የነበረውን ምድር ወረውት ምንም ነገር እንዳይተርፍ አርገው ሁለንተናዊ ጥፋት ባደረሱ ጊዜ የእግዚአብሔር ሰው ነብዩ ኤል ያለው ምንድነው? ወደ እግዚአብሔር ሁሉ ሰው ከሰው እስከ እንስሳ ወደ እግዚአብሔር እንዲመለሱ ወደ እግዚአብሔር እንዲጮሁ መለከት እንዲነፉ ጾምን እንዲያውጁ ጉባኤ እንዲቀድሱ ለህዝብ ራራ ብሎ ካህናቱ እንዲለምኑ ይላልና ይሄን በሚያደርጉበት ጊዜ በፍጹም ልባቸው ስላደረጉት እግዚአብሔርም ለምድሩ ቀና ለህዝቡም ራራ ይላል። ስለዚህ አጥፊው ያጠፋውን በእጥፍ መልሶ እግዚአብሔር ካሰበት ሁኔታ አለ። አብርሃምም ስለ ሰዶምና ጎሞራ ሲማልድ በእውነት እግዚአብሔር እስከ 13 ቢገኝ አንተ ኃጢአተኛውን ከጣድ ጓር ታጠፋለህ ወይ? በመካከላቸው 10 ሰው ቢገኝ እኔ ይምራለሁ እግዚአብሔር ብሎ ነበር። እንግዲህ በኢትዮጵያ በጣም ብዙ ሰዎች በክርስቶስ አዳኝነት እናምናለን ምን ሰዎች አለን እንማልዳለን ወይ? እንደማንኛውም ፖለቲከኛ እንደማንኛውም የተለያየ ነገር ተናጋሪ ጉዳዮችን በስጋ አይንና ከተለያዩ ጉዳዮች ጋር አገናኝተን ነው የምናየው ወይስ በእግዚአብሔር አይን እንደ መጽሐፍ ቅዱስ እንደ ስነ መለኮት ሰዎች አይተን ለዚህ ነገር መፍቴው ከአምላካችን ከእግዚአብሔር ዘንድ ነው ብለን ነው የምናስበው? ይህን በምናደርግበት ጊዜ የእግዚአብሔር ፍቃድ በማወቅ ከጥላቻና ከቂም በቀል በጸዳ ህይወት እና ወደ ብዙ የተለያየ ነገር ባልወገነ ህይወት ወደ እውነተኛው አምላክ ሁሉን ወደሚያቀው ምንም ነገር ከሱ ወደማይሰወረው አምላክ ጥብቅ ጸሎት ማድረግ ያለብን ይመስለኛል። መጋደላችን ከደምና ከስጋ ጋር አይደለም ስለሚል የእግዚአብሔር ቃል በጸሎት መጋደል መልስን የሚሰጥ በመሆኑ ምክንያት አሁን ባጭሩ ከሚቀጥለው አርብ ጀምረን ለሶስት ቀን ከ17 እስከ 19 ይሄንን መልእክት የምንሰማ በአገርም ውስጥ ከአገርም ውጭ ባሉት ወንጌላውያን አማኞች በደቡብ አፍሪካም በሰሜን አሜሪካም በካናዳም በአውሮፓም በአውስትራሊያም ያሉ ወንድሞቻችን አያቶቻችንም ከኛ ጋር ተባብራችሁ ወደ እግዚአብሔር እንድንጸልይ ስለ ሀገራችን እንድንማልድ ከሁሉ በላይ አቅም ያለው እሱ ስለሆነ ጦርነትን ሊሽር ቀስትን ሊሰብር የሚችል አምላክ እሱ ስለሆነ በሀገራችን ላይ ከእሱ ዘንድ ሰላም እንዲታወጅ ወደ እግዚአብሔር እንድንጸልይ ለተጎዱ ሰዎች ደግሞ ከመጸለይም አልፈን እንደዚሁ ኢትዮጵያ ሃይማኖት ተቋማት አባል እንደመሆናችን እኛም ከኢትዮጵያ ሃይማኖት ተቋማትና የሰላም ሚኒስቴር በአንድነት ለተጎዱ ሰዎች ብቻ የሚውል ድጋፍም እያሰባሰብን ስለሆነ በዛም በኩል አስፈላጊው ትብብርና እጃችሁንም እንድትዘረጉ እንጠይቃለን። እንግዲህ በዚህ ይሄኛው አጭር በመሆኑ ምክንያት ምናልባት ይሄ የሚያመልጠን ካለን ደግሞ ከህዳር 27 እስከ ታህሳስ 3 ለአንድ ሳምንት የሚቆይ አሁንም በድጋሚ የጾም ጸሎት ፕሮግራም እንዲኖረን አቅደናል። አሁን ከዚህ ከህዳር 17 እስከ 19 ቀጥሎ ከ27 ከህዳር መጨረሻ እስከ ታህሳስ የሚጀምሩት 3 ቀናትን የሚያጠቃልል በመላው ኢትዮጵያ ይሄ በእርግጥ ስልጣናን በዚህ ጉዳይ ላይ መሰጠበት ሁኔታ አለ። ከየቦታው መጥተው ወደየቦታው ተመልሶ በየክልላቸው ይህን ጸሎት እንዲያስተባብሩ የኢትዮጵያ ወንጌላዊ ቤተክርስቲያናት ባለው መዋቅር ከክልል ጀምሮ እስከ ከተማ ህብረቶች ድረስ የዞን የአካባቢ የከተማ ህብረቶች ሁሉ በጋራ ይህን እንድናደርግ አውቃለሁ። አሁን ለምሳሌ ሀረር ዞን እየጸለዩ እንደሆነ አውቃለሁ። በተለያየ ቦታዎች ያሉ ክርስቲያን አማኞች ወንጌላውያን ቤተክርስቲያናት ሰዎች ይጸልያሉና በእውነቱ ከዚህ በፊትም ጸልየን ብዙ ነገሮችን እግዚአብሔር መፍትሄ ሰጥቶን እናውቃለን። የዛሬ 5 ዓመት 4 ዓመት በፊትም ጭምር በጣም አስቸጋሪ ሁኔታዎች እንደዚሁ በመጡበት ጊዜም ወደ እግዚአብሔር ጮኸን ከእግዚአብሔር ዘንድ መልስ አግኝተን እናውቃለን። ወደኋላም ከሄድን ብዙ ዓመታት ወደኋላም ብንሄድ እግዚአብሔር በቅዱሳን ጸሎት ምክንያት ብዙ መጥፎ ነገሮች ከመከሰት እንደታገዱ እናምናለን እናውቃለን። አሁንም ለመጸለይ ልንታክት አይገባንም። ሳይታክቱ መጸለይ እንዲገባቸው ብሎ ነው ሉቃስ ላይ ጌታችን ኢየሱስ ክርስቶስ ያን ምሳሌ ተናገረው። ስለዚህ መታከት የለብንም፣ በእግዚአብሔር ማመን አለብን። እግዚአብሔር ጸሎትን የሚሰማ ነው፣ የሚመልስ ነው። እኛ በምንፈልግበት መንገድና ሁኔታ ላይ ይመልስ ይችላል፣ ግን ይሰማል፣ ይመልሳል።
ወደ እርሱ ወደ እግዚአብሔር የጮሁ ሰዎች አያፍሩም አፍሮም አያቁም። ብዙ የእግዚአብሔር ሰዎች ወደ እግዚአብሔር ጮሁ ከእግዚአብሔር ዘንድ መልስ አግኝቷል። እኛም እንደ ወንጌላውያንና ቤተክርስቲያናት ቤተ እምነቶች አገልጋዮች እና ምእመናን በእያለንበት ወደ እግዚአብሔር በዚህ ጊዜ ስለ አገራችን ሰላም በጦርነት ምክንያት ስለተጎዱ ሰዎች በተፈጥሮ የዝናብ እጥረት እና ድርቅ ጎርፍ የተለያየ ተፈጥሮ አደጋ ምክንያትም አሁንም እንደዚሁ ችግር ላይ ለወደቁ ሰዎች ሁሉ መጸለይ ያለብን ይሄ ጊዜን እግዚአብሔር አሳልፎ የሰላም ለሁላችንም ደግሞ ኢትዮጵያውያኖች ፍቅርን አንድነትን እርቅን በመካከላችን እናሰፍንበትን መንገድና ልቦና እንዲሰጠንም በእውነቱ እኛም እያንዳንዳችን በደልን በኔ ውስጥ ካየ ጸሎቴን አትሰማም ስለሚል ዳዊት በልቦናችን ውስጥ እኛም ውስጥ በደል እንዳይኖር አጥያታችንን እየተናዘዝን ደግሞ እግዚአብሔር ፍቃድም እየጠየቅን ወደ እግዚአብሔር ብርቱ ጸሎት እንድናደርግ አሳስባለሁ። እንግዲህ እናንተ ይሄን መልእክት እንድትደርሱ ነው። ከዚህ የተለየ አላማ የለንም ለዛሬው ጥሪያችን። ስለመጣችሁ በጣም አመሰግናለሁ።